የጉዞ ሰዓታችን ላይ ደርሰናል። ጉዞ ምን ይደብት ሰዓት ነው። ስለዚህ ባለፈው ሳምንት አሸንድዬ ላይ ያሳለፍነው ጊዜ በደንብ አይተውታል። ባሁን እንት ነው ማለት ያ ባለፈው አሸንድዬ ላይ ያያችሁት ልጅ አጭቷል አብርሃም። ስለዚህ እሷን ሽምግልና ምን ይደብ አይደለም የእሷን ሽምግልና አይደለም ነው። ግን ሁሉ ጊዜ ሲነጓዝ አዲስ ነገር ነው እናሳያችሁ። ዛሬ ምን ይደብት ቦታ ግን ከፕሮግራም አይ ስለማራሽ ምን ይስለሲ ከፕሮግራም ከተታተሉ እና የት ነው ምን ይደም እንድንም እናሳያችሁ አብራችሁን ቆዩ። አረ የሪቀዘቅዛል ግን እስቀዝ ባለው የላሊበላ ከተማ ነው የምንገኘው። በዚህ በነሐሴ ወር ውስጥ ማለት ነው ላሊበላ ከተማ በውቅር አብያተ ክርስቲያናቶቿ ነው የምናቃትና እኛም ከነሱ አንዱ በሆነው ተገኝተናል። አንዱን ብቻ አይደለም ግን እናያው ቅዱስ ላሊበላ እንግዲህ በጣም አስገራሚ የኪነ-ህንፃ ካለባቸው ቦታዎች መካከል አንደኛው ላሊበላ ነው። እዚህ ቦታ ስንመጣ ሁለታችንም የመጀመሪያችን ነው። በጣም ደስ የሚል ቆይታ እንደሚኖረንና እነዚህን ውቅር አብያተ ክርስቲያናት ለማየት ያለን ጉጉት በጣም ከፍ ያለ ነው። ቦታው ላይ ደርሰናል። እኛም በጣም ደስ ብሎናል። እንግዲህ ላሊበላ ውስጧ ምን ይዛለች፣ አብያተ ክርስቲያናቶቿ ምን ይመስላሉ የሚለውን እያሳየናችሁ ቆይታ እናረግ ነው የሚሆነው። አብራችሁን ቆዩ። ሰላም ሰላም ነው። እንዴት ናችሁ? እግዚአብሔር ይመስገን። ሰላም ነው። ሰላም ነው። ደህና ናችሁ? እንኳን ደህና መጣችሁ። ዳቆን ተካውቤ ይባላለሁ። የቅዱስ ላሊበላ ደብር የህዝብ ግንኙነት ክፍል ኃላፊ ነኝ። እንግዲህ ይሄ ቤተ መድኃኔዓለም ይባላል። ሁለተኛ ስራው ነው የቅዱስ ላሊበላ ማለት ነው። ከቤተ ማርያም ቀጥሎ ማለት ነው። በጠቅላላ 72 አርዲት አሉ የክርስቶስ ተማሪዎች። እነዚህ ደግሞ አምዶቹ 72 ናቸውና የዛ ምሳሌዎች ናቸው ማለት 72 የ72ቱ ተማሪዎች ምሳሌ ነው። በጠቅላላ በዓለም ካሉ ውቅር አብያተ ክርስቲያናት ከድንጋይ ከተፈልፍለው ከተሰሩ ይሄ ሰፊው ትልቁ ቤተ ክርስቲያን ነው ማለት ነው። መጀመሪያ ከሰራው ከቤተ ማርያም ስለምንነሳ እዛ ወደዛ ሄደን ተመልሰን ወደዚህ እንመጣለን ማለት ነው። ስለዚህ ውስጥ ለውስጥ የተገናኘ ነው። እንግዲህ የቅዱስ ላሊበላ የመጀመሪያ ስራው ይሄ ቤተ ማርያም ነው። በእመቤታችን በቅድስት ድንግል ማርያም የተሰየመ ቤተ ክርስቲያን ነው። እንግዲህ ቅዱስ ላሊበላ ሲያንጽ ከላይ ወደ ታች ነው ማለት ነው። ከላይ ወደ ታች ሲያንጽ በጣም አስደናቂ የሚሆነው አንድ ነገር እቺ ሀረጓ ብትበላሽ መድገም አይቻልም ማለት ነው። በቅዱስ ላሊበላ የስራ ሂደት ውስጥ አንዲት ነገር መበላሸት የለባት፣ ፐርፌክሽን ነው ማለት ነው። የቅዱስ ላሊበላ ስራ የመንፈስ ቅዱስ ስራ ነው የምንለው ለዛ ነው። ይሄ ቤተ ክርስቲያን የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን ነው። የሚመሰለው ደግሞ ያዕቆብ በፍኖተ ሎዛ ባያት መሰላል፣ ከሰማይ እስከ ምድር ተተክላ ባያት መሰላል፣ በዛ ምሳሌ ነው ማለት ነው። እነዚህ የምታዩቸው ሁሉም መስኮቶቹ ሀረጎቹ ምሳሌ ያላቸው ማለት ነው። ለምሳሌ ይሄ ናዚ ይጠቀምበት የነበረው አርማ ነው ሲገለበጥ። እንግዲህ ናዚ
ቅዱስ ላሊበላን ከዛም በፊት ጎብኝተው ወይም ስለው አለበለዚያ ደግሞ ፎቶ አንስተው ይዘውለት ሄደዋል ማለት ነው። በሰራው ክፉ ቢሆንም ነገር ግን በቅዱስ ላሊበላ በሰራው ያደንቅ ስለነበረ ነው እዛ ጋ እንዳርማ የተጠቀመበት። ሌላው እዚህ ጋር የምታዩት ባህር በዚህ በቤተ ክርስቲያኑ ኦልሞስት ተመሳሳይ ነው። ቁመቱ እኩል ነው ማለት ነው። እና መካን የሆኑ ሴቶች እዚህ ውስጥ እየገቡ ይወልዳሉ ማለት ነው። በመጫኛ ታስረው ይገባሉ ሲጠመቁ ማለት ነው። ይጠመቃሉ እና ስንት ነው በጣም ስንት ነው እዚህ ጋር እኩል ነው። ደለል ሞልቶት ነበር እና ከዛ ከውስጡ ግን ብዙ ቅርሶች ተገንተዋል ደለሉ ከተነሳ በኋላ ማለት ነው። መቼ ነው የተገኙት? በ1980 ምናምን አካባቢ ተገንተው አሁን እዚህ ሙዚየሙ ጋር ነው የሚገኙት። ሰው አሁንም ይጠመቅበታል ይሄን ቦታ? አዎ በልደት ብትመጭ ብዙ ሴቶች ስለታቸው ደርሶላቸው ልጅ ይዘው ይመጣሉ ማለት ነው። በጣም ደስ ይላል። እዚህ ጋር የምታዩት ቤተ መስቀል ይባላል። ይሄ ደግሞ ቀኝ እጁ ነው ማለት ነው። በዚህ ጋር ደናግል አለ፣ ግራ እጁ ነው ማለት ነው። እመቤታችን ቅድስት ድንግል ማርያም ቤተ ክርስቲያኗ ልቡ ላይ ነች ማለት ነው። በዚህ ጋር ደግሞ ቤተ ሚካኤል አለ። ስለ ቅዱስ ላሊበላ አንዳንድ ነገሮችን ስናነብ የኪነ ህንፃዎቹ መሰረት ቅዱስ ላሊበላ ወደ እስራኤል ተጉዘው ያለውን ነገር ያነሳልና እሱን ነገር እስኪ ከህንፃው ጋር ያለውን ግን ከዛው ጋር ያይዞ ደግሞ ላሊበላ የቀድሞ ስሟ ደብረ ሮሃ ነው የሚል ነገር አንብቤ ነበር ከዚህ በፊት። ቅዱስ ላሊበላ ከመንገሱ በፊትና ይሄንን ቤተክርስቲያን ከመስራቱ በፊት ወደ ኢየሩሳሌም ሄዷል እና ለብዙ ጊዜ ቆይቷል ማለት ነው። ከዛ ክርስቶስ የተወለደበትን የተሰቀለበትን የሞተበትን አጠቃላይ ቅዱስ ቦታዎችን ጎብኝቶ ነው የተመለሰው። ከተመለሰ በኋላ ቤተክርስቲያኖቹን በሁለት አይነት መልኩ ነው የሰራው። አንደኛ ሰማያዊ የሆነውን ነገር የሚተርኩና ሁለተኛው ደግሞ ግሩፕ ምድራዊ ስለሆነው ነገር ምድራዊት ኢየሩሳሌምን የሚተነትኑ የሚናገሩ የሚገልጹ አብያተ ክርስቲያናትን ሰርቷን ማለት ነው። ለምሳሌ ዮርዳኖስ አለ፣ ደብረ ዘይት አለ፣ ደብረ ታቦር አለ፣ ቢታንያ አለ። እነዚህ የመሳሰሉ ቅዱስ ቦታዎች ኢየሩሳሌም ሄዶ የጎበኛቸው ናቸው። እና እነዛን እዚህ ላይ ነው የተከለው። አሁን የመጀመሪያው ነው። ዛማሉ ማለት ነው ተመሳሳይ? አዎ ቤተልሔም አለ፣ እዚህም ቤተልሔም አለ፣ ደብረ ዘይት አለ፣ እዛም ደብረ ዘይት አለ። ለምሳሌ ወደ ኢታይ ስንሄድ ቀራንዮም ይባላል፣ ጎልጎታም ይባላል። ክርስቶስ የተሰቀለበት የተቀበረበት መቃብሩ የቅዱስ ላሊበላ መቃብሩም እዛ ጎልጎታ ላይ ነው። ደብረ ሮሃ ነው የምትባለው። እንደውም ላሊበላ የተባለው በቅርብ ጊዜ ውስጥ ነው እንጂ ከዛም በፊት ደብረ ሮሃ ነው። ውሃው በጣም የጸዳ ማለት ነው እና በግዕዝ ደብረ ሮሃ የሚል ስያሜ አሁንም ቤተ ክርስቲያኑ ይሄ ደብሩ ደብረ ሮሃ እየተባለ ነው የሚጠራው። የላሊበላ ሌላ ለየት ያለው ነገር እነዚህ የውሃ ፍሳሾቹ የሁሉም ቤተክርስቲያኖች አስሩም ቤተክርስቲያኖች ተያይዞ አንድ ቦታ ላይ ነው የሚሄዱት። እሱ ብቻ ሳይሆን ቅዱስ ላሊበላ በጣም የሚደንቀው መፋሰሻ ባይኖረው እዚህ ባህር ነበር የሚሆነው። እንደገና ደግሞ ስሎፑ ወደ ታች ያገደመ ነው። እዚህ ላይ ስታዩት ከፍ ያለ ነው። ዝም ብሎ እኩል ቢሆን ሌብል ቢሆን ውሃው የመጠራቀም የሚያዝ እንትን አለው ማለት ነው። እና ዝም ብሎ ይወርዳል ይወርዳል በዚህ ላይ ይወርዳል። የሁሉም አብያተ ክርስቲያናት እንደዚህ መፋሰሻ ያላቸው ግን መጨረሻ ሄደው ዮርዳኖስ ላይ ነው የሚገናኙት ማለት ነው። አሁን የትኛው ጋር የምንገባው? አሁን ደግሞ ወደ ቤተ መድኃኔዓለም ነው የምንሄደው፣ ወደ ሁለተኛ የቅዱስ ላሊበላ ስራው ማለት ነው። አሁን ጊዜ ከአንድ ህንፃ ወደ ሌላ ህንፃ ስትሄጂ የሆነ ድልድይ ምናምን ትፈልጊያለሽ። እዚህ ውስጥ ለውስጥ ራሱ በራሱ ነው መንገድ ወጥቶ ለት የምንሄደው። ቤተ መድኃኔዓለም መተናን ማለት ነው ይሄ
ትልቁ ቅድም ስንገባ አልፈናት ይሄድ ነው ማለት ነው። አልፈነው ይሄድ ነው። ይሄ ቤተ መድኃኒያል ነው የሚባለው። ቤተ መድኃኒያልም ይባላል። ይሄ የምታዩት እንግዲህ በ1954 55 ዓመተ ምህረት ፈርሶ እንደገና የተጠገነ ነው ማለት ነው። የውጭኛ በውስጡ አፍሮ አይገባው መስቀል የተባለ የሚጠራው መስቀልም ምን ማለት ነው ግን? አፍሮ አይገባው መስቀል አፍሮ አይገባው መስቀል የተባለበት መስቀል ነው። ለቅዱስ ላሊበላ የተሰጠው መስቀል ነው። ይሄ ከምን እንደተሰራ የማይታወቅ ነው። ነገር ግን አፍሮ አይገባ የተባለበት ምክንያት ግን ብዙ ህሙማን መጥተው በዚህ ታሹ በኋላ ድነው አፍሮ አይመለሱም ማለት ነው። ይድናሉ ለማለት ነው። መስቀሉ ማን ነበር የሰጣቸው? መስቀሉን እንግዲህ አባቶቻችን እንደሚነግሩን ከእግዚአብሔር የተሰጠው ነው። በ1989 ዓመተ ምህረት ተሰርቆ ወደ ቤልጅየም ሄዶ ነበር። ተአምራት አድርጎ ይዞት የሄደው ሰውዬ የገዛው ሰውዬ ማለት ነው እንደገና መልሶ አስረክቧል ማለት ነው። ይዞ መጣ። ሌላው በጣም ያስደንቀው እዚህ ቦታ ላይ እዚህ ወጣ አፈር የትገባ? አዎ ሲቆፈርስ ምን ያህል ሰዎች ሆነው ቆፈሩ? እኮ እሱን መልስ አታገኝም። በቃ ምንም የለም። እዚህ ወጣ አፈር ውጪ ላይ ሌላ አፈር ነው የምታዩ፣ ጥቁር አፈር ነው የሚያለው። ይሄ ቦታ ብቻ ያለው አፈር ግን የተለየ ነው። አሁን እዚህ መውጣት ያለበት ቀይ አፈር ነው። እዚህ ስትወጡ ግን ቀይ አፈር አይታችኋል እንዴ? የለም። ስለዚህ በጣም አስደናቂ ተአምር የሚሆነው ከዚህ ወጣውን አፈር የት ወሰደው ነው። ነገር ግን አባቶቻችን እና ገድሉም እንደሚናገረው ቅዱስ ላሊበላ ቀንቀን ሲሰራ ሌሊት ደግሞ መላእክት ያግዙት ነበር። ስለዚህ የመላእክት ስራ አፈሩን አውጥቶ መውሰድ ነው ማለት የሚሆነው ማለት ነው። ስራ ተከፋፍለው ነበር ይሰሩ የነበረው ማለት ነው። በጣም የሚደንቅ ነው። እነዚህ ጎን ጎኖች ላይ የተቀመጡ መቃብሮች ነበሩ። ንጉሥ ኃይለ ሥላሴ ልጅ ናት የልጅ ልጃቸው ይህንን አፈሩን አውጥታ መቃብሮቹን ማስወጥታ አስቆፍራ ይህን ንጹህ ያደረገችው እንጂ በፊት ህዝቡ አንዳንድ ጊዜ ትልልቅ ሰዎች ሲሆኑ እዚህ ቀብር ነበር ማለት ነው። ተካስካውን ድረስ ስንዞር የትኛውም መስኮት ላይ ቀለም አላየንም። እዚህ ጋር ግን ቀለም ይታየኛል። ብረትም እዛ ጋር የሾልኮ የወጣ ብረት ይታየኛል። ምንድን ናቸው እነሱ? እንግዲህ እነዚህ ጣሊያን ኢትዮጵያን ወሮ በነበረበት ዘመን በ1928 አካባቢ እስከ 33 ማለት ነው ጣሊያን ይህንን እንደ አርማታ ሽቦ ይህን የምታዩቸው ሽቦዎች እንግዲህ በዛ ጊዜ የቀሩ ናቸው። እነዚህ የወጡ ሽቦዎች አሉ፣ ብረቶች ማለት ነው። በእንደዚህ አይነት ቤተ ክርስቲያኑን ካደረገ በኋላ ምን አደረገ? አርማታ ሞልቶት ነበር። እዛ ላይ ይኸው ምልክቶቹ እንደሚታ አርማታ ሁሉንም ቤተ ክርስቲያኑ ይህን ዙሪያውን እንደዚህ አይነት ነበረ። ከዛ በኋላ አባቶቻችን ጣሊያን ከሄደ በኋላ ይሄ ትክክል አይደለም፣ ቅዱስ ላሊበላ የሰራውን ስራ ደፍኖታን አበላሽቶታን እና በዛ ጊዜ ደግሞ ሽታው በጣም ያስጠላ ስለነበር እነሱ ብረቱንም እናወልቃለን ሲሉ፣ እንደገና ደግሞ ይህንን ሲሚንቶው እናፈርሳለን ሲሉ ብዙ ጎድተውታል። ይሄ እንደምታዩት ቤተ ክርስቲያኑ እና በዛን ጊዜ የተሰራ ስራ ነው ማለት ነው። በጣሊያን ዘመን የተሰራ ስራ ነው። ይሄ ብቻ አይደለም፣ ለምሳሌ እንዲህ አድርጎት ነበር ተብሎ ለትምህርት እንዲቀመጥ ተደርጎ ነው እንጂ ሙሉ ዙሪያው ቤተ ክርስቲያኑ በእንደዚህ አይነት ተቀብቶ ነበር ማለት ነው። ቀይ ቀለም ቀብቶት ነበረ ሙሉ ይህንንና ቤተ አማኑኤልን። የዚኛውን ነይሉ ላይ እንደዚህ አድርጊና ላሳይሽ ነይ፣ እንደዚህ ብለሽ ማለት ነው። የኛውን ስታየው የዛኛው ኮለን ምንም የወጣ ነገር የለም። እንደሱ ስታየው ምንም የወጣ ነገር የለም። ትክክል ነው። ከቀጣዩ እንትን ጋር በፍጹም የለም። ምንም ተለክቶ ነገር የለም። የተዛነፈ ነገር የለም። እንግዲህ ይሄን ካየን በኋላ ቀጥታ የምንሄደው ወደ ቤተ ጊዮርጊስ ነው፣ መስቀል ቅርጽ ወዳለበት ማለት ነው። ብዙ ጊዜ ሰዎች ላሊበላ ሲባል እዛ ጋር ያለውን ደግሞ እናያለን ማለት ነው። በጣም ደስ ይላል። እስካሁን ያየነው ነገር ጉጉታችን እየጨመረ ነው የሚሄደው። Yeah.
አከባቢ እንዳለ በቤተክርስቲያን የተከበበ ስለሆነ ድምጾች እኔ ግን ይገርመኝ አንድ ነገር አለ መንገዱ በፊት የተሰራው ወይስ አሁን በቅርብ የተሰራው? አሁን በቅርብ የተሰራ ቆንጆ ተደርጎ ነው የተሰራው። ምሰሶ ላይ የነ አይነት ድንጋይ ስለነጫ እዚህ መተን መስቀል መስቀልን ወሰዳደር ከዚህ ጋር ጌጦች ጌጣጌጦች በጣም ነው የሚያማምሩት። ሰላም ነው አፍራይ ገባ ይሄው እዚህ ጋር በብዛት አለ በጣም ነው የሚያምሩት። እዚሁ ራሳችሁ የምትሰሩት? ከምንድን ነው የሚሰሩት? ከነሐስ። ስለዚህ አይዘጉም ምናምን ማለት ነው። እነዚህ የገበታ ስዕል ነው ይባላል? የገበታ ስዕል አዎ። የገበታ ስዕል ይሄ እንጨት ነው። እሺ። ከዛ በኋላ እንጨቱ ይፈለፈላል። እንጨቱን ከፈለፈሉ በኋላ ይሄንን ይሰሩታል ማለት ነው። ይሄን አሁን ስሙ የገበታ ስዕል ተባለ። ይሄን ደስ ገበታ ማለት ከድንጋይ ከእንጨት የሚፈለፈል ማለት ነው። ብዙ ጊዜ እነ ይሄ ለጸሎት ነው የሚጠቀሙባቸው ያስቀምጡና ጸሎታቸውን ከጨረሱ በኋላ ይዘጓቸዋል። ጌጣጌጦች ለመዋቢያ የሚሆኑ ለሴቶች ለሴቶች መዋቢያ ነው። አሸንዳ ምናምን እነዚህ ደግሞ መቁጠሪያዎች ናቸው። እንግዲህ እቺ እነዚህኞቹ ሲያምግብ አገልግል ነው የሚባለው አገልግል ማረጊያ ናቸው። እቺ በጣም ቆንጆ ናት። ጽሑፍ ናቸው እነዚህ ብራና ክታብ የሚባለው ነው። በጣም ነው የሚያምረው። አሁንም እንደዚህ የሚጽፋለፍ በፍየል ቆዳ ላይ አድርጎ ማለት ነው። እነዚህ ሁሉም ሰው ማንበብ የሚችላቸው ናቸው ጽሑፎቹ? በግዕዝ ነው። በግዕዝ ነው። እነዚህ ደግሞ የተለያዩ ብራና መጻሕፍቶች ናቸው። እናመሰግናለን ጋሺ፣ እግዚአብሔር ይስጥልን። ወደዚህ ወደታች እንግዲህ ምን አለ ብላችሁ ታስባላችሁ? ወደታች የምታዩት በረሃ ነው እና በጣም ከሌሎቹ የሚያስደንቀው ይሄ ሌሎቹን በርቀት እናያቸዋለን። እዚህ ግን እስከ ሱቀርቨን እስከምናየው ድረስ ምንም የሚታይ ነገር የለም ማለት ነው። ሌላው እዚህ ዙሪያው የምታዩት ግን ይቅርታ እዚህ ጋር ልብ ጽሑፍ ምንድን ነው የምትለው አለማየት ነው። እንኳን ደህና መጡ ላሊበላ ዓለም አቀፍ መካነ ቅርስ ዩኒስኮ የተመዘገበ መሆኑን በ1970 ነው የተመዘገበ። እንዴት እንደሚያምር በጣም ነው የሚያምረው። እኔ እንደዚህ ልብስ ላይ ይላል እንግዲህ እንደምታውቁት በጣም ነው የሚያምረው። ሩቅ ነው ወደ በጣም ነው የሚያምረው። ሩቅ ነው በጣም ነው የሚያምረው። በጣም ይሄ በኖ መርከብ የተሰራ ቤተክርስቲያን ነው። መስቀል ነው የምታዩት፣ መስቀልኛ ነው። መስቀሉ እንደ መስቀሉ ነው ከማገልገሉ በስተጀርባ የውሃ መፋሰሻ ሆኖ ያገለግላል ማለት ነው። ቤተክርስቲያኑ 3 ፎቅ አለው። ወደ ላይ 3 ደረጃ አለው ማለት ነው። የኖ መርከብም 3 ደረጃ ነበሩትኝ። የታችኞቹ መስኮቶቹም በሮቹም ዝግ ናቸው፣ ለምን ውሃ እንዳይገባበት ማለት ነው። እዚህ ጋር ደግሞ መስኮቶቹ ዝግ ናቸው፣ አልከፈታቸው ማለት ነው። መስኮት አላቸው፣ ዝም ብሎ ምስል ነው የተፈጠረላቸው። ቅርጹ ነው ያለው፣ የመስኮት ቅርጹ ነው ያለው። ሌላው ኖህ ርግብ ልኮ ስለነበረ ርግብ ቀጤማ ይዛለት መጣ ነበር። እዚህ አካባቢ ቀጤማ አለ ማለት ነው። አጠቃላይ ቤተክርስቲያኖቹ ምሳሌ ያላቸው ማለት ነው። እንግዲህ እስካሁን ያየናቸው ምድራዊ ስለሆኑት ምድራዊ ታሪክን ስለያዙት ቤተክርስቲያኖች ነው ማለት ነው እስካሁን ያየናቸው። በጣም ነው የሚገርመው። ይሄ የመጨረሻው ነው አይደል? ይሄ የቅዱስ ላሊበላ የመጨረሻው ስራ ነው። እዚህ አካባቢ ነው ላሊበላ። ከዚህ ከላስታ ውጭም ብዙ ቤተክርስቲያኖች በጎንደር ሰርተዋል፣ በኦሮሚያ ክልልና ዳዴ ማርያምን ሰርተዋል፣ በትግራይ ቤተክርስቲያን ሰርተዋል፣ በብዙ ቦታዎች ሁሉ ቤተክርስቲያን ሰርተዋል ማለት ነው። ግን ሲገባ እኔ መጥቼ ለማየት እየሞከርኩ ነበር ቆሜ ከቅድም ጀምሮና ቤት በኩል ነው የሚገባ። መግቢያው ትንሽ ሰወር ያለ ነው። እንደዚህ ዙረን ነው የምንገባው። ዙረን እንገባለን ማለት ነው። እሺ ዙረን። ስለዚህ ወደዛ ነው የምንሄደው ማለት ነው። እሺ
እሺ ቁጭ በአረፍ በሉና እኔ ያስረዳችኋለሁ ማለት ነው። እዛች ላይ ቁጭ በሉ። እሺ እኔ ማለት ይሻለኝ። እንግዲህ እላይ እንዳየነው መስቀለኛ ነው ማለት ነው። ይሄ ቤተ ክርስቲያን ማለት ነው። ይሄ አንደኛው ክንፉ መስቀሉ ነው። ወደዛ ቤተ መቅደሱ ጋር ደግሞ ስትሄዱ ሌላኛው ክንፉ ነው። በዚህና በቀኝና በግራ ያለው ደግሞ ሌላኛው ክንፉ ነው ማለት ነው። ይሄ በጣም ውብ የሆነ እስካሁን እንደተሰራ ምንም አይነት እንከን ያላጋጠመው ቤተ መቅደስ ነው ማለት ነው። በጣም ነው የሚደንቀው። ምንም አይነት ቋሚ የለውማ። እጭ ምን ያመስቀል ብቻ የለውማ። አምድ የለውም። የለሰለሰ ነው። ይሄን እንግዲህ ምን አይነት መሳሪያ ተጠቅሞ ነው እንደዚህ እንዲለሰለስ ያደረገው ሲባል ሱሁሉ ለህሊና የሚከብድ ነው። በጣም የሚገርመው ደግሞ በቴክኖሎጂ እንኳን ዘመናመጣሽ ቴክኖሎጂዎች እንኳን እንደዚህ በትክክል ጽድት ብሎ ጥንቅቅ ብሎ ለመስራት አስቸጋሪ ናቸው። በሲሚንቶ የሰራ ነው። አባጣ ጎርባጣ ነው። ብዙ ነገር ተጠንቅብረት እንትን ብለ ነው። እዚህ ጋር ያለው እዚህ ጀምረሽ እዚህ ጋር ደግሞ እዚህ እስከዚህ ብትለኪው እኩል ነው የሚሆነው። በመቋሚያው እኮ ማየት እንችላለን። በእጃችን አድርገን እንደዚህ በቃ እንደዚህ ያው እንደዚህ አድርገን ከዛ በእጅ ምልክት ታደርግበት ከዚህ እስከዚህ እዚች ነው ደግሞ እዚች ጋር ከዚህ እስከዚህ ትክክለኛ ግጥም ነው ያለች። ይሄ ሳጥን ማለት ቅዱስ ላሊበላ ህንፃውን ለማነጽ ይጠቀምባቸው የነበሩ መሳሪያዎችን ያስቀምጥበት የነበረ ልዩ ሳጥን ነው ማለት ነው። በነገራችን ላይ ሳጥኑ እዚሁ ነው የተሰራው። ይሄንን በሩ ማስገባት ስለማይችል ማለት ነው። እዚህ ውስጥ ነው የተሰራው ቤተ መቅደሱ። እዚህ ወደዚህ ነው የተሰራው ማለት ምክንያቱም በዚህ እንዴት ብሎ ሊገባ ይችላል? ስለዚህ የተሰሩ መሳሪያዎች እንደ ሙዚየም ሆነው እንዲቀመጡ ለማድረግ ይሄ ሳጥን ተሰርቷል ማለት ነው። እዛ ጋር ብሎን የምታዩት ብሎን ሳጥኑ ለመዝጋት የሚጠቅም ብሎን ከእንጨት የተሰራ ብሎን ማለት ነው። እንደዚህ ስትጠመዝዡ ወደ ታች ወርዳል። እንደገና ደግሞ ወደ ግራ ስትጠመዝዡ ደግሞ ወደ ላይ ይከፈትና ውስጥ ያሉ ማቴሪያሎችን ማውጣት ይቻላል ማለት ነው። ነገር ግን ይህንን ሁል ጊዜ እንደዚህ ማድረግ ሲከብዳቸው በዚች ላይ ይችን ሰርተው አሁን በቅርብ ጊዜ ይህንን አድርገውታልና ዘመን አመጣሽ ነው ዘመን አመጣሽ ነው። ኖርማሊ በዛ ጊዜ የነበረ አይደለም። የተሰሩባቸው ነገሮች አሉ አሁንም ሳጥን ውስጥ ይሉ። ምክንያቱም ብዙ ነገሮች ተላልፈዋል። እንግዲህ ብዙ ወረራ ተፈጽሟል። 900 ዓመት ተሰበው ግን አንዳንድ መሳሪያዎች ግን ሙዚየም አሉ። አሁን ብሎን የብዙ ነገር አሳሪ ነው የምትባለውና ምንም ነገር ሲጀመር ያው በብሎን አይደለም እናጠብቀው ስንሰራ ምናልባት ግን እኔ እኛን ሆን መጀመሪያ ብሎን የፈጠረው በርቅጠኝነትም ወደዛ ነው የሚወስደን። አሁን ያለውን ስናየው አሁን ትልልቅ የሚባሉት ቴክኖሎጂዎች እንዳልሽው በብሎን ነው ምንም ነገር የምናስራው። ሳሪ ነው የእንግሊዝ አብዮት ምናምን ይባላል በተለምዶ። ብሎን የተለያዩ ስልጣኔዎች ምናምን ሲነሱ ከእንግሊዝ ከግሪክ ነው የሚባለው እና ከ900 ዓመት በፊት እንግዲህ በእንጨት የተሰራ ብሎን እንግዲህ እንዳለ ፊት ለፊት እያየ ነው ነው በጣም ነው የሚደንቀው። ስለዚህ ምናልባት ከኛ ሊሆን ይችላል ታሪክ እና ምርምር የሚሰሩ ሰዎች ያው ቢያዩት ቢያስቡበት ወይም ያላየነው ነገር ካለም እንግዲህ ብናይ ደግሞ አንድ ነገር እናገኛለን ብዬ አስባለሁ። በጣም ይገርም ጥበብ ይገርም ነው። ቀለሞቹ ራሱ እኮ የራሱ የድንጋዩ ቀለም ነው። ምን ከለር ነው ይባላል? ሰፈር አሁን እዚህ ሀገር ያሉ ድንጋዮች ምን ከለር? ወርቅ ነው ናስ እንትን ናቸው። አሁን አብዛኞቹ ሶስቱም አይነት ድንጋዮች አሉ። ጥቁር ድንጋይ አለ፣ ነጭ ድንጋይ አለ፣ ቀይ ድንጋይ አለ ማለት ነው። ይሄ አሁን ቀይ ድንጋይ ብለን የምንጠራው እኔ መዝጊያው ነገር በጣም እየገረመኝ ነበር ነው። ይሄን በር ይዘን የነበረ ነው በዛን ጊዜ የነበረ ነው። እንደውም ኑ ላሳያችሁ። እዚህ ጋር ሌላ አለ እንደዚህ አይነት ሌላ አለ። ምን አይነት ቴክኖሎጂ ይጠቀሙ እንደነበረ እቺ ዋናዋ በር ነች። ሌላው በጣም የሚገርመው ቅድም እንዳያችሁት እዛኛው ጋር ይሄ የዚህ በር መክፈቻ እና መዝጊያ ነው ማለት ነው። ይሄ ጋር እንደ ቁልፍ ነው ይጠቀሙበት የነበረው። አሁን ለምሳሌ ይሄንን ለመክፈት እንደ ያደረጉ እየከፈትኩት ነው። ዋው ስለዘጋው ደግሞ እንደ ያርጊ መዝጋት ይችላል ማለት ነው። ይዘጋል ማለት ነው። ስለዚህ ይሄን ቴክኖሎጂ በዛን ጊዜ ለመክፈትና ለመዝጋት ይጠቀሙበት ነበር ማለት ነው። የዛን ጊዜ ነበረች ናት ማለት ነው። ታዲያ እስቲ እንትን ነው የምትመስለው ኮስኮቻ ግን እስቲ ለሞክራ ሳይ ፋስኔት አረጋ ሳይዝ ልካን እንደዚህ ነው አስተካክለው እንትን ይኖራል እንደዛ እንደዚህ ነው እንደዚህ ያርገው እንትን ላይ ሙሉ ፓተርኑ እነዚህ ናቸው። ከዛ ወደ እነዚህ ነው የሚገባው። እዚህ ውስጥ ብረቱን እዚህ ውስጥ ያስገባሽ ስገፊው እየቀረቀረ ይመጣል ማለት ነው። እንደዚህ ሆኖ
በጣም ይገርም። ብረቱን በዛን ጊዜ ነበር አለ። በዛ ጊዜ ነበር። ከዛ በኋላ እነዚህ እኮ መስማሮች ናቸው። በዛ ጊዜ የነበሩ መስማሮች እንግዲህ ያቸው ምን አይነት መስማሮች እንዴ? ይገርም። ይሳለፍ። ዲያቆን ተካ በጣም ጥሩ ጊዜ ነበር የነበረን እነት ለመናገር ብዙ ነው የታማርንበት። ያው ከሩቅ ሆኖ ሲታይና እዚህ ቦታ ላይ ተቆሞ ደግሞ ታሪክ ማየትን የመሰለ ነገር የለም። ጥሩ ጊዜ ነበርን። በጣም ነው እናመሰግናለን። እናመሰግናለን በጣም። እግዚአብሔር ይስጥልን በጣም። መልካም ጊዜ። መልካም ጊዜ ዳቆን ተክ። ዛሬ በቱሪስቶችን ከከተማ ወጣ ብለን በላሊበላ ከተማ ነው የምንገኘው። ቅዱስ ላሊበላ ካነጻቸው ቤተክርስቲያኖች መካከል ሶስቱን ብቻ የተናል ውቅር አብያተክርስቲያኖች ናቸው። ወጥ ከሆነ ድንጋይን የተሰሩት አሁን ዘመናዊ የሚባለው ቴክኖሎጂ እንግዲህ ከመሰረት ጀምሮ ነው ወደ ጣራ የሚሄደውና ይሄ የላሊበላ ውቅር አብያተክርስቲያናትን ስንመለከት ደግሞ ከጣራ ጀምረው ወደ መሰረት የሚሄዱ የነበርንባቸውን ስልጣኔ የነበርንበትን ዘመን ቁልጭ አድርገው የሚያሳዩና በጣም ትልቅ የኪነ-ህንፃ ጥበብ የታየባቸው ቦታ ላይ ምን አይነት ጊዜውን የቀደሙ ሰው እንደነበሩ ነው የሚያሳየውና ይህ ቦታ ሲመጣ ከሩቅ ከምንሰማው የበለጠ ደግሞ ቦታው ላይ ቆመን ታሪኩን ስንሰማ ብዙ እንድንማር ብዙ እንድናቀ አድርጎናል እነት ለመናገር። ስለዚህ እናንተም እየመጣችሁ ቦታውን እያያችሁ እየተዝናናችሁ እየተማራችሁ ቆይታ እንድታረጉ እየጋበዘን የዛሬው የቱሪስት ታይም ፕሮግራማችን ይህን ይመስል ነበር። መልካም ቆይታ።